ፕሮፌሰር ኃይሌን በብዙ ሚዲያ ታውቋቸዋላችሁና እንደው በማስተዋወቅ ጊዜ ባንወስድም ግን እሳቸው ሰላምታ ሰጥተው መናገር የሚችሉት የሚፈልጉትን ብለው ወደ ውይይታችን እንገባለን። ፕሮፌሰር ኃይሌ እንኳን ደህና መጡ ወደ ሳውዝ ኤንድ ዌስት። እንኳ ደህና ቆያችሁ። እንግዲህ ከዚህ በፊት አልተገናኘንም። እንኳ በደህና ተገናኘን። ለመጀመሪያ ጊዜ ስለጋበዛችሁኝ በጣም አመሰግናለሁ። እንግዲህ ሳውስ እና ወስት ነው አልከው፣ እኔ ግን ትንሽ ጉራማይሌነት ትቼ ደቡብና ምዕራብ ልበል። ልክ ነው። እንኳ ደህና መጣችሁ። በጣም አመሰግናለሁ ለምታዳምጡት በሙሉ ጊዜያችሁን ሰውታችሁ እዚህ በመምጣታችሁ በጣም አመሰግናለሁ። በጣም ጥሩ። ብዙ አድማጮች እርስዎን ይከታተላሉ፣ ያውቃሉ። በተለያየ መንገድ ያው ከደቡብ ኢትዮጵያ ከደቡብ ምዕራብ ኢትዮጵያ ጋር ደግሞ ታሪክም ግንኙነት ስላለዎት ትውልዶም ወደዛ ነው። ስለዚህ አንዳንድ ነጥቦችን ከዛም እናነሳለን። ግን ዛሬ በጣም የተገናኘንበት ቀን ትንሽ ለየት ያለ ቀን ነው። ፕሮፌሰር ፕራይም ሚኒስትር ዶክተር አብይ አህመድ የኖቤል ፒስ ፕራይዝ 2019 ባሸነፉ በትንሽ ሰዓታት ልዩነት ውስጥ ነው እዚህ ወደ ፋይቭ ኦክሎክ ልዩነት ውስጥ ነው እየተገናኘን ያለ ነው እና ምን ተሰማዎት ፕሮፌሰር? እንግዲህ እንደ አብዛኛው ኢትዮጵያ እርግጠኛ ነኝ አብዛኞቹ ኢትዮጵያውያን ተደስተው ይሆናል። እኔም ተደስቻለሁ። ብዙዎቻችን በቀላል እናያለን። አንድ የእንግሊዝ ጸሐፊ ግበን ስለ ኢትዮጵያ ስጽፍ ሳለ ኢትዮጵያውያን ለአንድ ሺህ ዓመታት ተኙ። ታላቅ ሕዝብ ነበረ፣ ግን ታላቅነቱን ረስቶ በእርስ በርስ ጦርነትና አለመግባባት ለብዙ ዘመናት ተኙ ይላል። እንግዲህ በዓለም ትኩረት እየሳብን ነው ማለት ነው። ከእንቅልፋችንም እየተነሳን ነው። ተነስተን ነበረ በአድዋ ጦርነት ዓለም በሙሉ አድንቆን ነበር፣ ግን ከ1970ዎቹ ጀምሮ ወደ ዝቅጠት መሄድ ነው። አሁን እንግዲህ አዲስ ምዕራፍ እየጀመርን እያለን ይመስለኛል። እና በዚህ ልክ አብይ በጣም መደነቅና መመስገን አለባቸው። ይቅርታ ብዙዎች ባይወዱም፣ ግን ይሄ መጀመሪያ ነው። ለ50 ዓመት የተበላሸውን ስርዓት ስርዓት ሊያስይዙት እየሞከሩ ነው። መሞከር ደግሞ ሀገር መለወጥ በጣም አስቸጋሪ ነው። ብዙዎቻችን ልንረዳቸው አንችልም። ምክንያቱም ማስተዳደር ይልቁን ወደ ኋላ ቀር ሀገር ከ60 ከመቶ በላይ ከ70 መሰለኝ ያልተማረ ህዝብ ያለበት ሀገር ለመቀየር በጣም አስቸጋሪ ነው። እንግዲህ እሳቸው በዚህ ሁሉ ጥረት አሳይተዋል። ኖቤል ፕራይስ ማለት ደግሞ የጀመርከው ስራ በጣም ጥሩ ስለሆነ በዛው ቀጥልበት ብሎ የማበረታቻ ሽልማት ነው። እንግዲህ እንደሚበረታቱም ተስፋ አደርጋለሁ። በዚሁ በያዙት መንገድ ስርዓቱን እንደሚያስተካክሉ፣ ኢትዮጵያ ወደ ጥንታዊ ታላቅነቷን እንድትመለስ እንደሚያደርጉ ተስፋ አደርጋለሁ። እንግዲህ በጣም በአድናቆት በሰሩ ስራ እኔም ተሳታፊ ሁኜ ምኞቴን እገልጻቸዋለሁ። እንኳ ደስ አሎት። እንኳ የኢትዮጵያ ህዝብና የኢትዮጵያ ሀገራችን በጣም ደስ አላት። በጣም ጥሩ። እግዚአብሔር ይስጥልን። አመሰግናለሁ። እኛም በጣም ደስ ብሎናል። ቅድም እንዳሰም ይሄ ኖብል ፒስ ፕራይሱ ሰርተው ጨርሰዋል ለማለት ሳይሆን የጀመሩት መስመር በጣም ጥሩ መስመር ነው እና በዚሁ ይቀጥሉ የማለት መልእክት አለው። እንደገና ደግሞ ምናልባት ለህዝባችን ለራሱ ትንሽ የሚሄዱበት መስመር ያልገባን አንዳንድ ሰዎችም ደግሞ አይ ዓለምም ሪኮግናይዝ እያደረገላቸው ነው እና አብራቸው ብንሆን ኢትዮጵያም ትጠቀማለች እኛም እንጠቀማለን ስሜት በመፍጠር ይሄ የተለያየ አመለካከት ያለውን ማህበረሰብ ኢትዮጵያ ውስጥ ወደድንም ጠላንም ቋንቋችን ብዙ ነው። አሁን ደግሞ ፖለቲካ አመለካከታችንም ደግሞ በጣም በርከት እያለ መጥቷል። በተለይ ይሄ የብሔር ፖለቲካ ከመጣ ወዲህ ጀምሮ ማለት ነው። ስለዚህ ምናልባት
ሁላችንም ምልከታችን ወደ እሳቸው ብናደርግ እሳቸው አካባቢ በያዙት አቋም አካባቢ ለመገናኘት የምንችልበት እድል አይኖርም ይላሉ? እንግዲህ በያዙት ሁናቴ የማይኖርበት ምክንያት የለም። ያደረጉት ለውጥ ማወቅ አለብን በጣም ከፍተኛ ለውጥ ነው። አንደኛ በጣም አምባጋነን ሆኖ የነበረውን ስርዓትና ድርጅት በቀላሉ ወደ መጣበት እንዲመለስ አድርጓል። ይሄ ቀላል ነገር አይደለም። የኢትዮጵያ ሕዝብ ለ27 ዓመት ታግሎ ምንም ለማድረግ ያልቻለውን እውነት ነው። በህዝቡ ትግል ነው የመጡት። የህዝቡ ትግል መሆኑ መረሳት የለብንም። እሳቸውም መረዳት ያለባቸው መሰለኝ የስርዓቱ አባል ነበሩ፣ አካል ነበሩ። በዛ አካል በነበሩበት ጊዜ ብዙ ግፍን ፈጽሞ ሊሆን ይችላል። ግን ብዙ ጊዜ በታሪክ የምናያቸው ከስርዓቱ ወጣ ብለው ትክክለኛ ይሄ መስመር አዋጣም ብለው የወጡት ሰዎች ከፍተኛ አስደናቂ ስራ ሰርቷል። እሳቸውም እንደዚህ ያደርጋል ብለን እናምናለን። መጀመሪያ መረዳት የሚገባቸው ስርዓቱ ቆሻሻ መሆኑን ለኢትዮጵያ ክብርና ለኢትዮጵያ ታላቅነት ሳይሆን ኢትዮጵያን ለማጥፋት የተፈጠረ ስርዓት መሆኑን መረዳት ያለባቸው ይመስለኛል። እንግዲህ ከተከታታይ ንግግራቸው እንደሰማሁት ከሆነ በደንብ የተረዱት ይመስለኛል። ግን ችግርም እንዳለ ያውቁታል። በቀላል የሚፈታ ችግር እንዳልሆንም ያውቁታል። ጊዜ ይፈጃል። ምክንያቱም ሀገር መለወጥ ነው። ሀገር መለወጥ ደግሞ ብዙ ተግባር፣ ብዙ ስራ፣ ብዙ ተመክሮ ያለበት ስለሆነ እሳቸውም የሚረዱት ይመስለኛል። ግን ሁሉ ነገር በዝግታ በቀስታ ቀስቀስ እያለ ሊሄድ ይችላል። እንግዲህ እሳቸውም አልቸኮሉም። ብዙዎቻችን እንደምንፈልግ አላደረጉም። ያ ማለት ግን አላማቸውን የረሱ አይመስለኝም። ይልቁንም ትላንት በአንድነት ምንድን ነው አንድነት አንድ ቦታ ከፍቷል። ዩኒቲ ፓርክ የአንድነት ፓርክ ሲከፍቱ ሳለ የተናገሩት ንግግር በጣም የሚያበረታታና ተስፋ የሚያሰጥ ነው። እንግዲህ በዚህ ቃላቸው እንደሚጸኑ ተስፋ እናደርጋለን። ግን መርሳት የሚገባቸው ይሄ ስርዓት የማያዋጣ መሆኑን ኢትዮጵያ በቅኝ ግዛት ስር ተስተዳድራ የማታውቅ ሀገር እንደመሆኗ መጠን አውሮፓውያን ጎሳን የፈጠሩት በጎሳ ኑሮ ሳይሆን ለራሳቸው ከፋፍለ ግዛ እንዲመችላቸው ብለው የፈጠሩት ነው። አሁንም ከስልጣን የተባረረው መንግስት ይህንን ስርዓት የፈጠረው አዳክሞ ኢትዮጵያን እና የኢትዮጵያን ሕዝብ አዳክሞ ለራሱ ቁጥጥር እንዲመቸው የፈጠረ ነው። ኢትዮጵያ ግን በጎሳ ተከፋፍላ የማታውቅ ሀገር ናት። ቋንቋችንም በብዛት ያለ ነው። ባህላችንም በብዛት የጠበቅ ነው። የኢትዮጵያ መንግስት ባህልን የማያጠፋ ቋንቋን የማያጠፋ መንግስት ስለሆነ ነው። ከዚህ በዓለም ካሉት መንግስታት በጣም የተለየ መንግስት መሆኑንም መረዳት አለብን። ይሄ ትልቅ ስኬት ነው። በብዙዎች ቋንቋዎች ጠፍተዋል፣ ብዙዎች ባህሎች ጠፍተዋል። እኛ ግን ያ ሁሉ እሴት አልጠፋብንም። በአጠቃቀሙ መጠንቀቅ አለብን። ምክንያቱም የውጭ ጠላት የገባ እንደሆነ ወይም እርስ በርሳችን ልንበላላ ከሆነ ዋጋ የለው። በዚህ ምክንያት ትልቅ እሴታችን እንደሆነ አውቀን በስነ ስርዓቱ መጠቀም፣ ግን በማይገባ ክልል ደግሞ ይሄ የኔ ይገባኛል፣ ይሄ የኔ መሬት ነው በሚል ሀሳብ ደግሞ መቆምና እርስ በርሳችን ማፈነቃቀልና ከቀያችን ማባረር የሚገባ አይመስለኝም። አንደኛ እኔ እንደምታየኝ ከሆነ ይሄ ኢህአዴግ የፈጠረው ክልል መሄድ አለበት። መፈጠር የሚገባው በኢኮኖሚም ሆነ በፖለቲካም ሆነ በአስተዳደርም ሆነ ህዝብ ለእርስ በርስ በሚግባባበት መንገድ ለአስተዳደር በሚመችበት መንገድ እንዲዋቀር ማድረግ ያስፈልጋል። ምክንያቱም አንዱ ሀገር በጣም ሰፊ መሬት አለ ህግና አለ ቅጥ ይዞ ሌሎችን እየጨቆነ የሚኖርበት ምክንያት የለም። ለምሳሌ ኦሮሚያ የወሰድን እንደሆነ 15 ሚሊዮን የኦሮምኛ የማይናገሩ አሉ፣ ግን ምንም መብት የላቸውም። ይህ ሁሉ መታየት ያለበት ነው።
በየቦታው ደግሞ ከትግራይ ጀምረን እንደዚህ አይነቱ ሁናቴዎች አሉ። በጎሳ ሀገሩን እንከፋፍል ካልን ግን በቅንነት ማድረግ አለብን። ምክንያቱም እነዛ ቋንቋን የማይናገሩ ሀገሮች እና ብሔረሰቦች መብታቸው መጠበቅ አለበት። እንደዛ ከሆነ ጎሳ በራሱ ይጠፋል ማለት ነው። ትክክል። አሁን እዚህ አይነቱ ላይ አመለካከት የእኛም ሚዲያ በዚህ በኢትዮጵያ ውስጥ ያለው ፌዴራሊዝም ላይ በብዛት ፖለቲከኞቹ በሙሉ ፌዴራሊዝምን ትክክል ነው ብለው የፌዴራሊዝሙ አይነት ቋንቋን ብቻ ወይንም ብሔርን ብቻ መሰረት አድርጎ የሄደበት እንደገና ደግሞ እነዛን ፌዴራል ስቴቶችን ደግሞ ለአንድ ብሔር ባለቤትነት ከነ መሬቱ ከነ ንብረቱ በሙሉ ለአንድ ብሔር ብቻ ሰጥቶ ያስቀመጠበት አካሄድ ለብጥብጥ ምክንያት እየሆነ ሄደዋል። ምክንያቱም አንድም ክልል ውስጥ ለብቻው አንድ ብሔር ብቻ የሚኖርበት ክልል ያለ አይመስለኝም። የትኛውን ቦታ ሪላቲቭሊ ምናልባት ትግራይ ውስጥ ቀለል ያለ እንትን ሊሆን ይችላል። ምንግድ ትግራይ ውስጥም ደግሞ ወደ አምስት ብሔረሰቦች አሉ አነስ አነስ ያሉም ቢሆኑ እና ከዛ ደግሞ ሌሎች ደግሞ መጤ የሆኑ ሌሎችም ሰዎች ሊኖሩበት ይችላሉ። መጠኑ ያን ያህልም ባይሆን ኦሮሚያ ደግሞ ወደ መሀል ስለሆነ በብዛት ሌሎች ሰዎች ከሌላ አካባቢ የመጡ ሰዎች ይኖራሉ። እንደገና ደግሞ ታሪካዊ የኦሮሚያ አመሰራረት ወይም የኦሮሞ ማህበረሰብ ደግሞ ከሌሎችም የጨመረ ስለሚሆን ትንሽ ጂኦግራፊንም ቢያካትት መልክዓ ምድር የተወሰኑ የቅርበት አቅራቢያነትን ቢመለከት እንደገና ደግሞ አንዳንዱ በጣም ሰፊ አንዳንዱ ጠባብ እንዳይሆን ያንንም ቢያይ የሚሉ ሰዎች አሉ። ፖለቲካ ፓርቲዎች ሁለት መስመር ነው ያለው። ፕሮፌሰር ይህን ለእርስዎን ያላብራራም። ስለዚህ መሀል ላይ ነው ዶክተር አብይ ያሉት። ስለዚህ በጥንቃቄ ብዙ ነገር ተምረን ወይስ በምን አይነት መልኩ አሁን ለምሳሌ እሳቸው ዘለው ወደ አንዱ አስተሳሰብ ብቻ ቢወስኑ ሌላኛውም ደግሞ የመሰማት ሁኔታ ይፈጠራል እና ማስታረቅ መሀል ላይ የሚጫወቱት ሚና ስላለ ሁለቱ በኩል ምን ያህል ይህን ተጽዕኖ ተረድቷል ወይስ መረዳት አያስፈልገንም ወይ? ፕሮፌሰር፣ አንደኛ ይሄ ፌዴራሊዝም ያልከውን እኔ አልስማማም። በኢትዮጵያ ውስጥ አሁን ያለው ፌዴራሊዝም አይደለም ያለው፣ በአፍሪካ በደቡብ አፍሪካ የነበረው የአፓርታይድ ስርዓት ነው ያለው። ያ ፌዴራሊዝም ልል አልችልም፣ ምክንያቱም እያንዳንዱ የራሱን በውሸት በተመሰረተ ፍልስፍና እና ራዕዮት ተመስርቶ